been instructed by His Majesty's government. Adam, yet it another teleco was done out. Add for the Tabacachom. That the United Nations will not permit. Berget the Kamachom and Alkaram. The Kakalinum Srakan Karagato, Kasar Karatwala, the Faramuchu, Tuxlamakom Tismamo. Palestine issue to be settled by use of force. Sraida Engen, the Dredjitula de Tazas Yan Lachon Kurtaquam, Yasayu Betnam. Whereas the maintenance of order and security in Jerusalem is an urgent question. I wouldn't. አይገድልም ነበር ወቁ እሳቸው ግን ማገራቸው ልጅ ተገደሉ። አህመድ አፋሹ የተባበሩት መንግስታት ዲፕሎማት የዝግጅት የደገፈልንን ሶራም ባውቴልን እናመሰግናለን። በሁለንተናዊ አገልግሎቱ ደንበኞቹን ማስደሰቱ መለያው ነው። ልዩ የባህል አዳራሽ ከምግብ መጠጥ በተጨማሪ ምርጥ የባህል ሙዚቃ ምሽት በድራማዊ ትርኢት ያቀርብሎታል። ሶራምባ በስዊድን ስቶክሆልም የሀገሪቱ ባለውለታዎች ያረፉበት መካነ መቃብር ይገኛል። አልፍሬድ ኖቤል ብዙም ሳይረቅ ሌላኛው የሰላም ምልክት የለኡል ፖልክ ቤርናርዶት ክሪታጸም ያረፈበት መቃብር አለ። ይህ ሰው የአረቦችና እስራኤልን ጦርነት ለመገላገል ከፊት የተሰለፉ የመጀመሪያው ሰው ነበሩ። እንደ ተመራማሪው አልፍሬድ ኖቤል ሁሉ የሰላም አርአያ ተደርገው ይቆጠራሉ። የህይወት ፍጻሜያቸው ግን ለየቅል ነው። ለሰላም ዋጋ ከፍለዋል የሚባልላቸው ለኡል ቤርናርዶት ውለታቸውን የተነጠቁ ሰው ናቸው። ኢየሩሳሌምን ከረገጡ ከጥቂት ቆይታ በኋላ ተገደሉ። ህይወታቸውን የነጠቋቸው ቀኝ ዘመም እስራኤላውያን ናቸው። በግድያው ሴራ ከተሳተፉት አንዱ የኋላው የእስራኤል ጠቅላይ ሚኒስትር ይስሐቅ ሻሚር ናቸው። የግድያው ዳፋም እስካሁን ድረስ መካከለኛው ምስራቅን ያተራምሳል። That the United Nations will not permit the Palestine issue to be settled by use of force. ለኡል ቤርናርዶት ስዊድን ውስጥ አስተዋጽኦአቸውን የሚያሳይ ብዙም ማስታወሻ የለም። ዳውሮፓና ቁጣጥር በ2012 ንጉስ ካርል ጉስታቭ ለልጅ ልጃቸው የቤርናርዶት ባለቤትን ስም ኤስቴል አወረሷት። ወንድ ቢሆንላቸው ቤርናርዶት እንደሚሉት ብዙዎች ያምናሉ። በጉተንበርግ ከተማ ብቻ የህይወት ዘመን አስተዋሻቸው ተገኘ። በ1957 ስዊድናዊው ሱነር ፐርሰን በግብጽና እስራኤል ድንበር ላይ ሰላም አስከባሪ ሆኖ በተሰለፈበት አጋጣሚ ስለመካከለኛው ምስራቅ ብዙ ተረዳ። ከውትድርና ህይወት መልስ ዩኒቨርሲቲ ገብቶ ፖለቲካ ሳይንስ አጥንቷል። የመመረቂያ ጽሑፉም በፎልክ ቤርናርዶት ላይ ያጠነጠነ ነበር። ቤርናርዶት ህይወታቸውን የከፈሉበትን ተልእኮ ሽምግልናና ግድያ የሚል ርዕስ በሰጠው ጽሑፍ ለንባብ አበቃው። የእሱ መጻሕፍትና ጥናታዊ ጽሑፎች ናቸው የዓለም ማኅበረሰብ ስለ ልዑል ቤርናርዶት ሥራ በውል እንዲረዳ ቁልፍ ሚና የተጫወተው። ለመሆኑ ፎልክ ቤርናርዶት ማናቸው? Whereas the maintenance of order and security in Jerusalem is an urgent question. ዮሴፍ ኢልፋሽዋ የልዑሉን የሽምግልና ተልእኮና ግድያ ዳሶታል። አብዱ ሰበድ መሐመድ አካፍላችኋለሁ። የፈረንጆቹ 1945 በጠባ በሁለተኛ ወር የስዊድኑ ንጉሥ የወንድም ልጅ ልዑል ፖልክ ቤርናርዶት በጀርመን ናዚ አውሮፕላን ወደ በርሊን በረሩ። የስዊድንን ቀይ መስቀል ማህበር በምክትል ፕሬዝዳንትነት ስለሚመሩ ሁለተኛው የዓለም ጦርነት ጉዳት የደረሰባቸውን ሰዎች በመደገፍ በግንባር ቀደምትነት ይነሳሉ። የጉዟቸው ዓላማ ከናዚ የሀገር ውስጥ ጉዳይ ሚኒስትር ጋር በመመካከር በየማጎሪያ ጣቢያ የታሰሩ በሺዎች የሚቆጠሩ ሰዎችን ማስለቀቅ ነው። ጥረታቸው ሰምሮም የተለያዩ ሀገራት ዜግነት ያላቸውን ከ30 ሺህ በላይ እስረኞች አስፈትተዋል። ከነዚህ ውስጥ ሲሶዎቹ አይሁድ ናቸው። ከሁለተኛው የዓለም ጦርነት ፍጻሜ ወዲህ ከናዚ ጅምላ ፍጅት የተረፉ አይሁድ የምድር ሲኦል ከሆነችባቸው አውሮፓ መፍለስ ጀመሩ። ማረፊያቸውም የተስፋዋ ምድር የሚሉት ፍልስጤም ነው። የብሪታንያ መርከቦች ከአፍ እስከ ገረፋቸው እያሳፈሩ የነጻነት አየር የናፈቁትን አይሁድ ፍልስጤም ያደርሳሉ። በ1936 የአካባቢው ነዋሪ አረቦች በወቅቱ ቀጠናውን ካስተዳደረችው ብሪታንያና ከአውሮፓ የሚመጡባቸውን አይሁድ ተቃውመዋል። ይህ ተቃውሞ ወደ ሙሉ አብዮት ለመቀጣጠልም ጊዜ አልፈጀበትም። በፍልስጤም መሬት የሰፈሩት አይሁድ ደግሞ እየበረታባቸው ከመጣው የአረቦች ጥቃት ራሳቸውን ለመጠበቅ አጋና የተባለ ታጣቂ ኃይል አደራጁ።
በአግባቡ ካልታጠቁ በአካባቢው ህልውናቸውን ማቆየት እንደማይችሉ ተረድተዋል። እንደውም ለመከላከል የጀመሩትን እንቅስቃሴ በሂደት ወደ ማጥቃት አሳድገውታል። አጋና ከተባለው ቡድን ውስጥም አክራሪዎች እየተፈጠሩ ነበር። ኢርጉን የተባለ ስያሜ የተሰጣቸው ታጣቂዎች ተፈለፈሉ። ይህ ቡድን አረቦች የሚጠቀሙባቸውን ቡና መጠጫዎች፣ የገበያ ቦታዎች፣ ባቡሮችና አውቶቡሶች በፈንጂ ማጋየት ሥራው ሆነ። በፍልስጤም ትርምሱ እየበረታ ሲመጣ የአካባቢው ባላደር አስተዳዳሪ ብሪታንያ እርምጃ ወደ መውሰድ ገባች። እግረ መንገድም በለንደን ከተማ አረቦችና አይሁድ የተሳተፉበት ጉባኤ ተካሂዷል። ከዚህ ጉባኤ በኋላም የብሪታንያ መንግሥት ከተለያየ የዓለም ክፍል ወደ ፍልስጤም የሚጓዘው አይሁድ ቁጥር እንዲገደብ አዘዘ። ገደቡ ለአምስት ዓመታት እንዲጸና ነው የተወሰነው። ከዚያም በኋላ ቢሆን ወደ ፍልስጤም ምድር የሚገቡ ፍልሰተኞችን ብዛት እንዲወስኑ ሥልጣኑ የቁጥር ብልጫ ላላቸው አረቦች ተሰጠ። አይሁድ ይህን ውሳኔ እንደ ክህደት ነው የቆጠሩት። ስለዚህም ነው ከ1939 ጀምሮ ኢርጉን በተባለው ቡድን አማካይነት ብሪታንያን ወደ መፋለም የተሸጋገሩት። ፈንጂ አጥምደውም ሁለት የብሪታንያ መኮንኖችን ገደሉ። ሆኖም ከስድስት ቀናት በኋላ ሁለተኛው የዓለም ጦርነት በመቀስቀሱ የአይሁድ ታጣቂዎች አመፃቸውን አቆሙ። ዋነኛ ጠላታቸው ናዚን ብሪታንያውያን እንዲወጉላቸው ፋታ ሰጡ። ይሁንና አብርሃም ስተርን የተባለ አይሁድ ብሪታንያ ከናዚም የባሰች ጠላት እንደሆነች ስላመነ አመፁን ለመቀጠል ወሰነ። በ1940 ከኢርጉን ተለይቶ ሌሂ ወይንም ለእስራኤል ነጻነት የሚዋጉ በሚል መጠሪያ የራሱን ቡድን መሠረተ። ብሪታንያ ይህን ቡድን ከሰፈር ወጠጤዎች ስብስብ የተለየ ቦታም አልሰጠችውም። በአብርሃም ስተርን የሚመራው ሌሂና የናዚ ጀርመን መንግሥት ፍላጎት ብሪታንያ በመካከለኛው ምሥራቅ የዘረጋችውን አስተዳደራዊና ወታደራዊ መዋቅር እንድታፈርስ ማድረግ ነው። ይህን የጋራ ዓላማ ለማሳካትም በቱርክ ኢስታንቡል የሁለቱም ልዑካን ተገናኝተው ለመመካከር ሞክረዋል። ውጤት ግን አልመጣም። አብርሃም ስተርን በ1942 እስር ቤት ውስጥ እያለ በብሪታንያውያን ተገደለ። ሆኖም ቡድኑ ሌሂ ተዳፍኖ አልቀረም። ከሁለት ዓመታት በኋላ በይስሐቅ ሻሚር እየተመራ ካልተጠበቀበት ግብፅ ካይሮ አንሰራራ። ሁለት አልሞ ተኳሾች ካይሮ ውስጥ የተመደቡትን በመካከለኛው ምስራቅ የብሪታንያ እንደራሴ ሚኒስትር ዋልተር ኤድዋርድ ጊነስ ሞይንን አቆሰሉ። ሎርድ ሞይንን ለመግደል ኤልያሁ ቤት ዙሪና ኤልያሁ ሐኪም የተባሉት የሌሂ ታጣቂዎች በደንብ የተጠና ተልእኮ ወስደው ነው አድፍተው የጠበቋቸው። የሚኒስትሩን ነፍስ ለማትረፍ ብዙ ቢሞከርም የደረሰባቸው ጉዳት ከባድ በመሆኑ ከሰዓታት በኋላ አረፉ። ይህ ግድያ በፍልስጤምም ሆነ በመላ ዓለም ከፍተኛ ድንጋጤን የፈጠረው። ይስሐቅ ሻሚርና የቡድናቸው አባላትም በአሸባሪነት ተፈረጁ። እነሱ ግን ራሳቸውን የሚቆጥሩት እስራኤልን ከብሪታንያ ተጽዕኖ ለማላቀቅ እንደሚፋለም ነፃ አውጪ ነው። ይህን ግዳጃቸውን ለማሳካትም ትክክለኛው መንገድ ሽብር ማንገስ መሆኑን ያምኑበታል። ሺ945 ላይ ሁለተኛው የዓለም ጦርነት ተደመደመ። ስዊድናዊው በርናርድ ሮት በጦርነቱ ወቅት በርካታ አይሁድ ከናዚ እስር ቤት እንዲወጡ ጀርመናውያንን ማሳመን መቻላቸው ያስወድሳቸው ጀመር። በርካታ የአይሁድ ድርጅቶችና ተቋማት ክብርና እውቅና አዥጎደጎዱላቸው። ከጦርነቱ በፊት በፍልስጤም ቀጠና ተጥሎ የነበረው ገደብም አልተነሳም። የብሪታንያ መንግሥት ወደ ፍልስጤም ምድር የሚፈልሰውን አይሁድ ቁጥር ከፍ ለማድረግ አልፈቀደም። ስለዚህም ነው ብሪታንያ ከአንዱ ጦርነት በአሸናፊነት ወጥታ ወደ ሌላው የተዘፈቀችው። I have been instructed by His Majesty's government to announce that in the absence of a settlement የአይሁድ ታጣቂ ቡድኖች ያወጁባት የሽብር ገፉበት። ግጭት፣ ሁከትና ብጥብጥ በኢየሩሳሌም ከተማ ቀጠለ። የብዙዎች ሕይወት እንደዋዛ ይቀጠፍ ገባ። የአካባቢው ሞግዚት አስተዳዳሪ ብሪታንያ መፍትሄ ቢሆን ብላ ሺዎችን ዘብት እያወረደች ሞት የተወሰነባቸውም ነበሩ። በዚህ የብሪታንያ ተግባር አጸፋ ኢርጉን የተባለ ቡድን በኋላ ላይ የእስራኤል ጠቅላይ ሚኒስትር በሆኑት ሜናሂም ቤጊን እየተመራ የንጉሥ ዳዊትን ሆቴል በቦምብ አነደደው። ሆቴሉ በፍልስጤም የሚገኘው የብሪታንያ ሞግዚት አስተዳደር ዋና መቀመጫ ነበር። በ1947ም እነዚሁ የአይሁድ ታጣቂዎች ከመቶ በላይ የብሪታንያ አስተዳደር ሰራተኞችን ፈጅተዋል።
ይህ ሁኔታ ነው ብሪታንያ ራሷ የፈጠረችው የቀጠናው ችግር አይመለከተኝም ብላ ሰራዊቷንና የመደበቻቸውን አስተዳዳሪዎች ያስወጣችው። ከደሙ ንጹህ ነኝ ብላም እጇን ታጠበች። የፍልስጤም ዕጣ ፈንታ በተባበሩት መንግስታት ድርጅት እጅ ላይ ወደቀ። ድርጅቱ በ1947 ጠቅላላ ጉባኤ አካሂዶ ለፍልስጤም ችግር መፍትሄ እንደሚሰጥ ያመነበትን የውሳኔ ሐሳብ አጸደቀ። ጉባኤው የፍልስጤም ምድር ለሁለት ተሰንጥቆ በአንደኛው አረቦች በሌላኛው አይሁድ መንግስት እንዲመሰርቱ ተስማማ። በርካታ አይሁድ ለዘመናት ተስፋ ያደረጉበት ጊዜ ደረሰ። የራሳቸው ሉዓላዊት ሀገር እንዲመሰርቱ የዓለም ማህበረሰብ ለመጀመሪያ ጊዜ ፈቀደላቸው። አክራሪዎቹ ግን አልተደሰቱም። የነሱ ፍላጎት የፍልስጤም መሬት ሙሉ ለሙሉ እንዲሰጣቸው ነው። የሀገረ እስራኤል ወሰንም በራሳቸው እንጂ በተባበሩት መንግስታትም ይሁን በሌላ የውጭ አካል እንዲሰመር አልወደዱም። በመጽሐፍ ቅዱስ ላይ የተጠቀሰችውን ታላቋን እስራኤል ዳግም ለማቆም ነው ያለሙት። ይህንን ዓላማ ያነገቡት የሃጋና ቡድን ታጣቂዎች የመንግስታቱ ድርጅት ለአረቦች የሰጣቸውን መሬት ለመንጠቅ የትጥቅ አመጻቸውን አፋፋሙት። ሐሳባቸውን የደገፉላቸው በርካታ ሰዎችም ተቀላቅለዋቸዋል። ፍልስጤምን ሲያስተዳድር የቆየው የብሪታንያ መንግስት የመጨረሻ አመራሮቹን ጠራርጎ ሲያስወጣ የተፈጠረውን ክፍተት ተጠቅመው በቴል አቪቭ ከተማ በዴቪድ ቤንጎሪዮን አማካይነት የእስራኤል ሀገረ መንግስት መመስረት ለዓለም ታወጀ። አይሁድ በደስታ ሰከሩ። ሆኖም ይህ ደስታ ብዙ አልዘለቀም። በሰዓታት ልዩነት የግብፅ አየር ኃይል የአዲሲቷን አገር መዲና መደብደብ ጀመረ። የግብፅ፣ የዮርዳኖስ፣ የሶሪያና የኢራቅ እግረኛ ሰራዊትም ፍልስጤምን ሰብሮ ገባ። ይህ የመጀመሪያው የአረብ እስራኤል ጦርነት መቀመጫውን ኒውዮርክ ከተማ ላይ ላደረገው የተባበሩት መንግስታት ድርጅት የጭንቁ ስል ነው የሆነበት። አስቸኳይ መፍትሄ የመስጠት ግዴታ ወደቀበት። 1948 ላይ የመጀመሪያውን አሸማጋይ ሰየመ። ይህ ትልቅ ኃላፊነት የተሰጣቸው ልዑል ቤርናርዶት ናቸው። ከናዚ ጋር ተደራድረው አይሁድን ጨምሮ 30,000 እስረኞችን ነጻ ያወጡት ሰው ለመካከለኛው ምስራቅ ትርምስ መላ እንደማያጡለትም ነው የተገመተው። ቤርናርዶት ተናግረው የሚያሳምኑና ከሰዎች ጋር ልብ ለልብ ለመግባባት የማይቸግራቸው መለኛ መሆናቸው ይታመናል። ተልኳቸውን ለመፈጸም ከፓሪስ ወደ መካከለኛው ምስራቅ በረሩ። የተባበሩት መንግስታት የተከራያት ነጭ አውሮፕላን ሰላም ልታዋልድ ነው የተከበሩትን ሰው ይዛ የተጓዘችው። የመጀመሪያ ማረፊያቸው ቴላቪቭ ነበረች። ተፋላሚዎቹ ተኩስ እንዲያቆሙ ማግባባት ይጠበቅባቸዋል። ፖለቲከኞችን ለማስማማት ከአገር አገር እየዞሩ ብዙ ደክመዋል። በእርግጥ ድካማቸው መን አልቀረም። መካከለኛው ምስራቅን ከረገጡ ከአስር ቀናት በኋላ ተፋላሚዎቹ ተኩስ ለማቆም ተስማሙ። ልዑሉ ወዲያው በፍልስጤም ዘላቂ ሰላም የሚሰፍንበትን መንገድ መቀየስ ነው የጀመሩት። የተባበሩት መንግስታት ፍልስጤምን ለሁለት አካላት የከፈለበትን መላ ውድቅ አላደረጉትም። የተከፈለበት መንገድ ግን መስተካከል እንዳለበት አመኑ። ይህን ማስተካከያ መሬት ላይ ካለው ሁኔታ ጋር ለማጣጣም ሞክረዋል። የተባበሩት መንግስታት ድርጅት የፍልስጤምን ምድር ሲከፋፍል እስራኤልንም አረቦችንም ሶስት ሶስት ቦታ በታትኗል። ኢየሩሳሌምን ደግሞ ከሁለቱም ነጻ አድርጓል። ልዑል በርናርዶት ግን ገሊላና የሜዲትሬኒያን ሰሜናዊ ክፍል በእስራኤል እንዲጠቃለል፣ ምዕራባዊ ዮርዳኖስ ወንዝ ዳርቻ ወይም አድፈቱል አርቢያና የኔጌቭ በረሃ የአረቦች እንዲሆን የነደፉት። ኢየሩሳሌም በአድፈቱል አርቢያ ግዛት ውስጥ ታርፋለች። በዚህ ቅዳቸው ፍልስጤም የተባለች ሀገር ከመፍጠር ይልቅ ዮርዳኖስ ተሻጋሪ ከተባለችው ሀገር ጋር እንዲከላከሉ ነው የጠቆሙት። አይሁድ በተለይ የኢየሩሳሌም ከእጃቸው መውጣት አላስደሰታቸውም። ይህች ታሪካዊት ከተማቸው ለአረቦች መለቀቋን አጥብቀው ተቃወሙት። በልዑል ቤርናርዶት እቅድ የአይሁድን ቅድስት ከተማ የአረቦች ርስት ከመሆን ለመታደግ ታጣቂዎች ጦርነትን ብቸኛ አማራጫቸው አደረጉት። ከዚህም አልፈው በርናርዶትን ለመግደል መጠበቅ ጀመሩ። ልዑል በርናርዶት የተከበሩ ዓለም አቀፍ ዲፕሎማት ናቸው። ለስዊድን ዘውዳዊ መንበር ያልታጩት በጋብቻ ምክንያት እንጂ መስፍናዊ ደማቸው ጠንካራ ነው። የሀገራቸውን የዘውድ ወግ ጥለው የመስፍን ደም የሌላት አሜሪካዊት በማግባታቸው ነው ከዙፋን የተገለሉት። ለሳቸው ከቤተ መንግሥቱ ይልቅ ፍቅር ልዩ ትርጉም አለው። በጦርነቱ ዘመን ለአይሁድ የሰሩት ውለታም አልተዘነጋም። አክራሪዎቹ እቅዱን ተንተርሰው ቤርናርዶትን በጸረ ሴማዊነት በአደባባይ ያልወቀሷቸውም የሚያምናቸው ስለማያገኙ ነው። ስለዚህም
ለሐቸውንና ቂማቸውን ለመወጣት ማድባቱ መረጡ። የግሪክ የባህር ዳርቻ መዝናኛዎች በአለም ላይ ከሚገኙ ማራኪ ተፈጥሯዊ ቦታዎች በክርሜት ተከሳሉ። የበርካታ ሀገራት ዜጎች አብዝተው ከሚጎበኙዋቸው መዝናኛዎችም በቀዳሚነት ይመረጣሉ። ሮዝ ሆቴል የባህር ዳርቻው ጥንታዊ የእንግዳ ማረፊያ ነው። ሎል በርናርዶስ የእስራኤልና አረቦችን ውስብስብ ጉዳይ ለማሽማገል ዋና መቀመጫቸው አድርገውታል። ባለቤታቸውና ሁለት ልጆቻቸውም አብረዋቸው በዚያ ያሳልፋሉ። ጦርነቱን ለማስቆም የነደፉት እቅድ ተቀባይነት ያገኝ አያገኝ ይሆን የሚለውን ጭንቀታቸውን የሚያካፍሉት ለቤተሰባቸውም ነው። ይህ ደግሞ ሐሳባቸውን ቀለል ያደርግላቸዋል። ለሁለት ሳምንታት ከቤተሰባቸው ጋር ቆይተው ቀሪውን የዲፕሎማሲ ተልእኮ ለመከወን በዚያች ነጭ አውሮፕላን ወደ እስራኤል በረሩ። ኢየሩሳሌም ውስጥ ከወቅቱ የእስራኤል የውጭ ጉዳይ ሚኒስትር ሞሼ ሻሬት ጋር ለመወያየት ቀጠሮ ይዘዋል። በቀጠሯቸው መሠረትም የእስራኤልን ባለሥልጣናት አነጋገሩ። ያቀረቡት የመፍትሄ ሐሳብ ግን ተቀባይነት አጣ። ባለሥልጣናቱ የተባበሩት መንግሥታት ድርጅት የደለደለላቸውን ግዛት በማሳነሳቸው እንደ ጠላት ሳይቆጥሯቸው አልቀረም። የአረቦች ደጋፊና የብሪታንያ ተላላኪ አድርገው ተመለከቷቸው። የልዑል ቤርናርዴት የመጀመሪያ የሰላም እቅድ ውድቅ መሆኑን ተከትሎ በፍልስጤም ጦርነት አገረሸ። እሳቸውም ወደ ኒውዮርክ ተመልሰው ለተባበሩት መንግሥታት ድርጅት ሪፖርት ባቀረቡበት ወቅት ጉዳዩ ከፍተኛ ትኩረት እንደሚያሻው አሳስበዋል። አለመግባባቱን በጦርነት ለመፍታት የሚደረገው ግብግብ መቆም እንዳለበትም ጠቁመዋል። ሁለቱም ወገኖች ሊያከብሩትና ሊቀበሉት የሚገባ የመፍትሄ ሐሳብ እንዲያመነጭም የተባበሩት መንግሥታትን ተማጸኑ። አሁንም ሌላ ተልእኮ ተቀብለው ወደ መካከለኛው ምስራቅ አቀኑ። ይሁንና በቀጠናው ሰላም ማስፈን አልተቻለም። ሎል በርናርዶስ ሁነኛ አሸማጋይ መሆናቸውን ብዙዎች ይመሰክሩላቸዋል። ሐሳባቸውን የሚያስፈጽሙበትና ጫን ብለው የሚያዙበት ስልጣን ግን የላቸውም። ነገሩ ተስፋ እያስቆረጠ አሰላችቷቸው ስለነበርም ወደ አገራቸው ስዊድን አመሩ። ዓለም አቀፉን ቀይ መስቀል ጉባኤ መምራትም ይጠበቅባቸዋል። ዞሮ ዞሮ አሁንም ወደ መካከለኛው ምስራቅ ይበራሉ። ከዛ መልስ ደግሞ የባለቤታቸውን ኤስቴል ልደት ፓሪስ ላይ ለማክበር የሶስት ሳምንት ቀጠሮ ያዙ። አሁን መሆን ያልቻለ የፍቅር ቀጠሮ ነበር። ለሁለት ሳምንታት የሰላም እቅዳቸውን ሲከልሱ ቆዩ። የመጀመሪያው ሐሳባቸው ላይ ቀላል የማይባል ለውጥ አድርገዋል። የእስራኤል ባለሥልጣናት የመጀመሪያውን የሰላም ሐሳብ ያልተቀበሉበት ዋና ምክንያት ኢየሩሳሌም በአረቦች ስር በመሆኗ ነው። ሁለተኛው የበርናርዶ እቅድ ግን ቅድስቲቱ ከተማ ከሁለቱም ውጭ ሆና በመንግሥታቱ ድርጅት እንድትተዳደር ነው የተመቻቸው። ሆኖም ይህ እቅዳቸው የዘገየ ነበር። ሌሂ የተባለው ቡድን ታጣቂዎች በወቅቱ በእሳቸው ሕይወት ላይ ለመወሰን ተገናኝተው መወያየት ይዘዋል። የሌሂ ፈጥኖ ደራሽ ቡድን ታጣቂዎች ለመካከለኛው ምስራቅ ቀጠና ሰላም ደፋ ቀና ሲሉ በከረሙት ሎል በርናርዶስ ላይ ከባድ ቂም ነው የቋጠሩት። በተለይ ኢየሩሳሌምን ለአረቦች ለመስጠት ሐሳብ ማቅረባቸው እጅግ አብግኗቸዋል። በሕይወት መቆየታቸው በሂደት ምን ሊያስከትል እንደሚችልም እርግጠኞች አይደሉም። ስለዚህም እንዲወገዱ መምከር ያዙ። እርግጥ የልዑሉን ጉዞ ማስቆም የሚቻለው በመግደል ነው የሚለውን ሐሳብ ጥቂቶች አልተቀበሉትም። የብዙሃን ድምፅ ግን መገደላቸውን አጸደቀ። ሴፕቴምበር 17 1948 ረፋድ ላይ የተደገሰላቸውን ያላወቁት ሎል በርናርዶስ በአውሮፕላን ሰሜናዊ ኢየሩሳሌም ካሌንደር አየር ማረፊያ ደረሱ። ወደ ምዕራባዊ ኢየሩሳሌም በመጓዝ የእስራኤል መንግሥት የመደበላቸውን የደህንነት ሹም ሞሼ ኤልመንን አገኙ። ሞሼ ሽጉጥ ታጥቆ ነው የጠበቃቸው። በርናርዶስ ግን አጠገባቸው ያሉት ሁሉ በተባበሩት መንግሥታት ጥበቃ ስር ስለሆኑ መሳሪያ አያስፈልግም አሉ። ሞሼ ሄልመንም ሽጉጡን ለሌሎች መኮንኖች እንዲሰጥ ነገሩት። ባልታጠቁ አጃቢዎች ተከበው የተባበሩት መንግሥታት ድርጅትን ባንዲራ እያውለበለቡ አይሁድ ወደ ሰፈሩበት የኢየሩሳሌም ክፋይ ገሰገሱ። ለጥቂት ሰዓታት የቀድሞ የብሪታንያ ሞግዚት አስተዳደር ወታደራዊ መኮንኖች የኖሩበትን አካባቢ ከጎበኙ በኋላ ለማደሪያው ወደ ተዘጋጀላቸው ቦታ መሩ። የመንግሥታቱ ድርጅትን ባንዲራ ባነገቡ ሦስት መኪኖች ውስጥ ሆነው ነው የሚጓዙት። በጉዞ መሃል ከተባበሩት መንግሥታት ልዑካን አንዱ ፈረንሳዊ ኮሎኔል አንድሬ ሰርቮ መኪኖቹን አስቁመው ልዑሉ ወዳሉበት ገቡ። ሞሼ ሄልመን ደግሞ ወደ ሌላኛው መኪና ተሻገረ። የኮሎኔሉ ባለቤት ከናዚ አሰቃቂ እስር ቤት በልዑል በርናርዶስ እገዛ ከወጡት 30 ሺህ እስረኞች አንዷ ናቸው።
لزي ولتاچوم كولونيلو مسكانا يماكرب الدل لماجدت نو ماكينه يكيروت تفي يالات نفس اندينات نسو يتوايو يكتلو غزو بدنغت تقرط عند وتادراي ماكينا منغر زكتو قومال اسرائيلن وتادراي مليو يلبسو 3 تاتاكيوچ كماكينا وردو لماجدل تلوكو يتسطاچو شتاينبرغنا بين موشي ودا نرسو قربو يتشكركاريوچن غوما بتييت نتلوت የሚፈልጉት ሰው የትኛው መኪና ውስጥ እንዳለ ግን አላወቁም። ይህን ጊዜ በርናርዶት ምን እንደተፈጠረ ለማወቅ የመኪናውን መስታወት ዝቅ አደረጉ። ያንዴ ነው ገዳዮቹ የለዩአቸው። አንደኛው ታጣቂ በመኪናው ላይ የጥይት ዶፋር ከፈከፈ። ሎል በርናርዶት በስድስት ጥይት ግራጃቸው ጉሮሯቸውና ዳራታቸው ላይ ተመቱ። ያመሰግኗቸው መኪናይ ከየሩት ፈረንሳይ ኮሎኔል በ18 ጥይት ተደበደቡ። በሰከንዶች ልዩነት ገዳዮቹ ከሰፈራው ሸሹ። የበርናርዶ ቲዮት አመሻሽ 11 ሰዓት ገደማ ሆስፒታል ይያሉ አለፈ። በከተው ቀን ያቺው ሰላም ለመፈለግ ሲበሩባት የከረመች ነጭ የተባበሩት መንግስታት አውሮፕላን አስከሬናቸው ሊዛ ወደ ፓሪስ አቀናች። ያ ቀን በርናርዶት የተሻሻለውን የሰላም እቅድ ፓሪስ ላይ የሚያቀርቡበትና የባርቤታቸው ልደት በኤፍል ማማ ለማክበር ቀጠሮ ያዙበት ነበር። ሎል ፎልክ በርናርዶት የተባበሩት መንግስታትን ተልእኮ ለማስፈጸም እየሰሩ ነው የተገደሉት። ናልባትም እንደ ድርጅት ሰባት ተደርገው ሊታዩ ይችላሉ። እስራኤላውያን ግን ለድርጅቱ ላለመታዘዝ ያላቸውን ቁርጥ አቋም ያሳዩበት ነው። የጠቅላይ ሚኒስትር ዴቪድ ቤንጎሪዮን መንግስት ገዳዮቹን ለመያዝ ከፍተኛ ሰሳ ማካሄዱ ይነገራል። በርካታ የሌሂ አባላት ታስረዋል። ወዱኑም እንዲበተን ነው የተደረገው። የርምጃ ግን የዓለም አቀፉ ማህበረሰብ ተጽዕኖ ለመቀነስ እንጂ ከልብ የተፈጸመ አለመሆኑን ብዙዎች ይናገራሉ። በርናርዶት የተገደሉት ኢየሩሳሌምን ከአይሁድ ውጭ ለማድረግ ባቀረቡት አማራጭ ሳቢያ መሆኑን በርካቶች ይስማሙበታል። ከእሳቸው ጋር የሰላም እቅዱም አብሮ ሞተ። ወታደራዊ ቅማን ስታጠናክር የከረመችው እስራኤል በአረቦች ላይ ጥቃቷን አፋፋመች። በርካታ ግዛቶችንም ነጠቀች። ጠቅላይ ሚኒስትር ዴቪድ ቤንጎሪዮን ይህን ድል ባበሰሩበት መድረክ የበርናርዶት ገዳዮች ምህረት ስለተደረገላቸው ወደ ቀደመ ህይወታቸው መመለስ እንደሚችሉ አስተውቁ። ከገዳዮቹ አንዱ ይሹዋ ኮሄን የጠቅላይ ሚኒስትሩ ጥብቅ ወዳጅም አማካሪም ሆኖ ዘልቋል። ግድያውን ያዘዙት ይስሐቅ ሻሚር እስራኤልን በጠቅላይ ሚኒስትርነት እስከ መምራት ደርሰዋል። ቀኝ ዘመሞች ለመጀመሪያ ጊዜ ወደ መንበረ ስልጣን ሲመጡ የከርሞ ኤርጉን ታጣቂ ኃይል መሪ ሚናሂም ቤጊን የእስራኤል ጠቅላይ ሚኒስትርነቱን ወንበር ተረከቡ። ሻሚር ደግሞ ክኔሴት የሚባለውን የእንደራሴዎች ምክር ቤት በአፈ ጉባኤነት መርተዋል። ቤጊን ስልጣን በፈቃዳቸው ሲለቁ ይስሐቅ ሻሚር ተተኩ። አስተዳደራቸው በሚያምፁ አረቦች ላይ ጭካኔ የተሞላበት እርምጃ በመውሰድ ይታወቃል። ወጣትነታቸው ለመግደል የማይመለሱ የነበሩት ሰው ባረጋዊነት ዘመናቸውም ባህሪያቸው አልተቀየረም። በአጠቃላይ ቀኛ ክራሪ የእስራኤል ፖለቲከኞች ስልጣን ላይ በቆዩበት ዘመን ለሰላም እድል ከመስጠት ይልቅ የህዝብን ቁጣ በጥንቻቸው ለማዳፈን ይበረታሉ። ከፍልስጤሞች ጋር ከመወያየት ገድለው ጥያቄያቸውን ለመቅበር ይሞክራሉ። ይህ ሁሉ የተለወጠው በ1992 ነበር። ስልጣኑን የእስራኤል ሰራተኞች ፓርቲ ሲረከብ ግራዘመሙ ይስሐቅ ራቢን ጠቅላይ ሚኒስትር ሆኑ። አረቦች ጋር ለዘመናት የተካሄደውን ጦርነት ለማቆም ወዲያው ነው ፍቃዳቸውን ያሳዩት። የሰላም ስምምነትም ተፈራርመዋል። ይሁንና ቀኝ ዘመም ፖለቲከኞች አልተቀበሏቸውም። በ1995 ቴላቪቭ ውስጥ ለሰላም በተካሄደ ትዕይንተ ህዝብ ላይ በመገኘታቸው የሎል በርናርዶት እጣ ደረሳቸው። አይሁድ አይሁድን አይገድልም ነበር ወጉ። እሳቸው ግን ሀገራቸው ልጅ ተገደሉ። በመካከለኛው ምስራቅ ሊሰፍን የነበረው ሰላምም በኖ ቀረ። ሰላም ለሀገራችን፣ ሰላም ለዓለማችን።